አለመጨነቅ ስለዚህ እላችኋለሁ ስለ ኑሯችሁ ምን እንበላለን ምን እንጠጣለን ምንስ እንለብሳለን በማለት አትጨነቁ ህይወት ከምግብ ሰውነትስ ከልብስ አይበልጥምን እስቲ የሰማይ ወፎችን ተመልከቱ አይዘሩም አያጭዱም በጎተራ አያከማቹም ይሁን እንጂ የሰማዩ አባታችሁ ይመግባችኋል እናንተ ከነርሱ እጅግ አትበልጡምን ለመሆኑ ከናንተ መካከል ተጨንቆ በድሜው ላይ አንዲት ሰዓት መጨመር የሚችላልን ጌታችን ኢየሱስ ክርስቶስ በዚህ ቃሉ በዘመኑ የነበሩ ሰዎች በእለት ተእለት ኑሯቸው የሚያሳስባቸው ምግብ መጠጥ ልብስ እንደሆነ የተረዳ ይመስላል ከሐሳባቸው ድካም እንዲያጽናናቸው ደግሞ ስለ ሰማይ ወፎች በማንሳት የሰማይ አባት ምን ያህል እንደሚጠብቃቸው ያስታውሳቸዋል ከነርሱ አትበልጡምን በማለት ራሳቸውን እንዲመረምሩ ይጋብዛቸዋል ይህ የመጽሐፍ ቅዱስ ቃል እኔም ዘመኔንና አሁናዊ ሁኔታዬን በጥልቀት እንድመለከት ጋብዞኛል የእኔ ነገ ምን እንደሚሆን አላውቅም እርግጠኛ ሆኜ ምናገረው ማንዳች የለም ኑሮን በተመለከተም ክርስቶስ እንደነበረበት ዘመን ምን በላለው ምን ጠጣለው ብዬ በከፍተኛ ሁኔታ የምጨነቅበት ነው እኔም ልሁን በዙሪያዬ ያሉ ብዙሃን ወንድምህቶቼ ኑሯችን በአብዛኛው ከእጅ ወዳፍ ነውና ነገና ለመፍራት አይቻልም ኢየሱስ ቀረጥ ከፍለው አስቤዛ ገብይተው የአገልግሎት ክፍያዎችን ከፍለው የሚተርፋቸው ባልነበሩ ሰዎች መሃል እግዚአብሔር አሳቢ ነው ይላል አጽናንቷቸዋል የዛሬ ሰው በጫንቃው ያለ የኑሮ ሸክም ሊያጽናናው የሚችል ፈጣሪ ብቻ ነው እርሱ እግዚአብሔር ከኔ በላይ ያስባል የሚል የእምነት ጸጋ ያስፈልጋል ክርስቶስ በዚህ አስተምሮ በእግዚአብሔር ስጦታና ጥበቃ እንድታመን ያስተምረኛል እምነቴን በማን ላይ መጣል እንዳለብኝና በህይወቴ ቅድሚያ የምሰጣቸውን ነገሮች በቅደም ተከተል እንድለይ ይጋብዘኛል በዚህ የወንጌል ክፍል መጨረሻ ላይ መጀመሪያ ለእግዚአብሔር መንግስት ቅድሚያ መስጠት እንዳለብኝና ሌላው ሁሉ እንደሚጨመር ያስረዳኛል ጌታችን ኢየሱስ ክርስቶስ በዚህ መልእክቱ ከተፈጥሮ እንድማር ይጋብዘኛል ስለ ወፎችና ስለ ዱር አበቦች በማስረዳት እንዴት እግዚአብሔር ህይወትን እንደሚያቆይ ያስረዳኛል እኔ ከእነዚህ ፍጥረታት የበለጥኩትን እንዴት ይተወኛል ብዬ ራሴን እንድጠይቅ ያሳስበኛል ተጨንቄ በድሜ ላይ አልጨምርምና ከአቅሜ በላይ ስለሆነ ነገር ከመጨነቅ ይልቅ እርሱ አባቴ ፊት በማቅረብ ሰላምን ማግኘት ያስተምረኛል የእግዚአብሔርን መንግስትና ጽድቁን በመሻት መንፈሳዊ ህይወቴን ከሌሎች ነገሮች ሁሉ ማስቀደም እንዳለብኝ ያስረዳኛል ህይወቴን በእግዚአብሔር ቅዱስ መንፈስ የተቃኘ ቢሆንልኝ
በእርሱ መተማመኔ ያድግልኛል። ህይወቴን ለእግዚአብሔር ለመስጠት ሊገጥመኝ ይችላል በሚል ፍርሃት የማፈግፈግ ፈተና አለብኝ። ይህ ቃል ምንም እንኳ ሁኔታዎች ምቹ ባይሆኑ ለኑሮዬ በቂ ባይኖረኝ ለችግር ቅርብ ብሆን እንኳ በእግዚአብሔር እንድተማመን ይጠይቀኛል። አባቴ በልጅህ በኢየሱስ ነገን እንዳልፈራ በርትተኸኛል። እያንዳንዷን ቀን ብቻ እንድኖር ደስታዬንም እንዳላስቀማ አስተምረኸኛል። ስለ ነገ እየተጨነኩ ዛሬን እንዳላበላሽ አግዘኝ። አባቴ ሆይ እያንዳንዷን ቀን ጥበቃ ስር እንዳሳልፍ አግዘኝ። እግዚአብሔር አባቴ ሆይ ስለ ጥበቃህና እንክብካቤ ሁሉ አመሰግናለሁ። በህይወቴ ከነገሮች ሁሉ አንተን እንዳስቀድምና በአንተ ስጦታና እንክብካቤ መታመን እንድችል አስተምረኝ። ለነገ ሳልጨነቅ ዛሬን በሙሉ ልቤ በአንተ ታምኜ መኖር እንድችል ታስተምረኝ ዘንድ በልጅ በጌታ በኢየሱስ ክርስቶስ ስም እለምናለሁ። አሜን። Thank you.